ፍር ከግማሽ ሚሊዮን ብር በላይ አጭበርብሮኛል የሚል ግለሰብ አረ የህግ ያለ ያለ ነው ስለሱን ነግራችኋለን ይሄን ተኩሷል ተወዳጁ ድምጻዊ ተደብድቧል እኛ እንጃ እሱንም እነግራችኋለን እኔ እንጃ ነበር እኛ እንጃ ነው አንድ ላይ እኛ እንጃ እነግራችኋለን አንድ ኢትዮጵያዊ በሃማስ ታገተ ሌላኛው የእለት ወሬ ነው ማን ነው እሱንም እነግራችኋለን መጠበቅ ነው ያለባችሁ ወደም እናቀባብለው ወሬ እንሂድ እሺ የመጀመሪያው ወሬ በጣም አሳዛኝ ነው በጣም አስደንጋጭ ነው በጣም የተወዳጁ ድምጻዊ የአቤል ሙሉጌታ ባለቤት ወይዘሮ ሰላማዊት አስማማው ድንገት በደረሰባት የጉበት ኢንፌክሽን በህክምና ስትረዳ ቆይታ ዛሬ ማለዳ ማለትም ከጠዋቱ 2 ሰዓት አካባቢ በሃሌሉያ ሆስፒታል ህይወቷ አልፏል። ወይዘሮ ሰላማዊት ልብ በ40 ዓመት በተሰኘው የሙዚቃ ቪዲዮ ላይ የሚያፈቅራትን ሴት ወክላ የተወነችው ናት። ብዙዎች አስተውሷታል ብዬ ተስፋ አደርጋለሁ። በተጨማሪም ራሱ አቤል ሙሉጌታ ጽፎ ዳይሬክት ባደረገው ሽረት የተሰኘ ፊልም ላይ ተውናለች። ከባለቤቷ ካቤል ሙሉጌታ ጋርም 2 ልጆችን አፍርተዋል። በጣም ነው የምታሳዝነው ሰላም። እኔም በቅርበት አቃታለሁ። በጣም ነው ልቤን የነካችሁ የእውነት። አርብለት ነበር ወደ ሆስፒታል የገባችሁ። ከዛ በፊት አደራ ሆስፒታል ነበረች። ከዛ ወደ ሃሌሉያ አመጧት። አጣዳፊ ሆነ። የጉበት ኢንፌክሽን ነው የሚባለው። ሌሎችም ተጨማሪ በሽታዎች ሊኖሩ ይችላሉ። በዛ ምክንያት ነው ዛሬ ጧት ላይ ነው ህይወቱ ያለፈው። በጣም ደንግጧል። ምክንያቱም አቤል ስለሷ ተናግሮ አይጠግብም። ብዙ ሚዲያዎች ላይ ሰምተው ከሆነ ሰላሚዬ እንደዚህ ሆና አርጋ ሰላሚዬ እንደዚህ ሆና ነው የሚለው። በጣም ነው የሚወዳት። እኩያውም ናት ማለት ይችላል። የረጅም ጊዜ ፍቅረኛውም ነበረች። ብዙ ጊዜ ያሳልፈዋል። 2 ልጆቹንም በደንብ አድርጋ የምታሳድግለት እሷ ነች። ብዙ ጊዜውንም አብረው የሚያሳልፉት ካቤል ጋር ነው። በጣም ነበር የሚዋደዱት። ፊልም ማሰርቷታል። ሙዚቃው ላይ በተለይ አትረሳም። ልርብ በ40 ዓመት ላይ እዛ ላይ የምትተውነው ቆንጂ ለነበረት እሷም ቆንጂ እናት ታስተውሷል። እንግዲህ ሰላማዊት ነፍስሽን በገነት ያኑርልን። አው ሰላማዊት አስማማው ወዳጃችንም ነበረች። እንግዲህ እግዚአብሔር ያሳርፋት ነው ምንለው። አው ነፍሷን በገነት ያኑርልን። አው ለአቤል ሙሉጌታ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿ በአጠቃላይ ወዝወዝ አዲስ መጽናናትን ይመኛል። በድጋሚ ሰላማዊት አስማማው ነፍስሽን በገነት ያኑርልን፣ በቀኙ ያኑርልን እንላለን። መጀመሪያ መናቀባብለው ወሬ ይሄ ነው። በጣም አሳዛኝ ነው። በጣም ነው የደነገጥኩት። መጀመሪያ ጧት ወደ 2 ሰዓት ተኩል አካባቢ ፍቅር አዲስ ነቃጥበብ ነች የደወለችልኝና ስትነግረኝ ከዛ በኋላ አቤልንም ማገኘውት በጣም አስደንጋጭ ነው። ደንግጧል። ማውራት አይችልም። በጣም ስሜት ይነካ ነበር። ሁላችንም ወደዛው ነን። መጽናናት ነው። በጣም ነው የሚያሳዝነው። በርግጥ ወጣትም ስለሆነች ወጣት አይሙት አይደል? በጣም ነው የሚያሳዝነው። ማለት ደግሞ እንደዚህ አጣዳፊ ሲሆንና ትንሽ ይከብዳል። ማለት አስተማም ይቀብር አስተማም ይቆይቼ ምናም ስለቀብርም የተሻለ ስሜት ይሰጣል። ለማንኛውም በዙዝ አዲስም ነፍስሽን ይማር፣ እንዲሁም ለአድናቂዎቹ ለቤተሰቦች ተቅላላ መዝናናትን እንመኛለን። ከዚህ ሙድ እንውጣ አይደል? እንውጣ። የአቤል ሙሉጌታን ልብ በ40 ዓመት የተሰኘውን ሙዚቃ አስተውሰን ስንመለስ ሌላ ወደምናቀባበለው ወሌ እናመራለን። ያው ወዝወዝ አዲስ ላይ ናችሁ አድማጮቻችን። የትም ስለማትሄዱ ሁላችንም ደስ ይለናል። Nes banchi fuk tame me na mata zaba ba fukrish yesu gaba የአቤል ሙሉጌታን ልብ በ40 ዓመት የተሰኘውን ተወዳጅ ሙዚቃ አድምጠን ተመልሰናል። እዚህኛው ሙዚቃ ቪዲዮ ላይ ነው እንግዲህ የአቤል ሙሉጌታ ባለቤት ያለችው ሰላማዊት አስማማው ነፍሷን ይማረው በድጋሚ የወዝወዝ አዲስ መልእክት ነው። ከዚህ ሙድ እንውጣ። አድማጮቻችን ወዝወዝ አዲስ ላይ ናችሁ እኮ ምን ማረግ ይቻላል? ከዚህ ሙድ እንውጣ። ምን ማረግ ይቻላል? ምንም ማረግ አይቻልም። ሌላኛው ወደምናቀባብለው ወሬ እንሂድ። እሺ። በኢትዮጵያ አፋር ክልል የሚገኘውን ኤርታሌ በአስደናቂ ሁኔታ ፎቶ ያነሳው እንግሊዛዊ ግለሰብ ዓለምን ያነጋገረ ነው። ከዴሊ ሜል ጋዜጣ እስከ ቻይናው ህዝብ መረጃ ምንጭ ድረስ
እሳተ ጎሞራው ሲገላበጥ ወይም ሲፍለቀለቅ የአይን ቅርጽና ፈገግታ የተላበሰ የሰው ፊት ቅርጽ ነው። ቆንጂ የሴት ነው የሚመስለው። ቆንጂ የሴት ነው የሚመስለው። እንዴት እንዳነሳው በጣም አነጋጋሪ ሆኗል። ክርስቶፈር ይሰኛል። የ25 ዓመት ወጣት ነው። አዎ እንግዲህ ክርስቶፈር ሆርስሌ የ25 ዓመት ወጣት ሲሆን ወደ ኢትዮጵያ ሲመጣ ለመጀመሪያ ጊዜ ቢሆንም ለዴይሊ ሜል ሲገልጽ ግን ለመመለስ እጅግ ጓጉቻለሁ አገሬናት አይነት ስሜቱ አስገቡኝ አይነት የሚመስለው። ኤርታሌ ማለት ዓለም ላይ አሉ ከሚባሉ አክቲቭ ቮልካኖች መካከል አንደኛው ነው። ማለት ሊፈነዱ ከሚችሉ አክቲቭ ከሆኑ ቮልካኖች መካከል አንደኛው ነው። ብዙ ቦታ ላይ ያሉ አክቲቭ እሳተ ጎመራዎች ብዙ አስጊ ቢሆኑም ኤርታሌ ግን ከኢትዮጵያኖች ጋር እንደ ጎረምሳ ሳይፈነዳ ፈነደው ሳይል አብሮ ኤርታሌ የጃኑ ባንድ አልበም መጠሪያ ነው አይደል? ለማስተዋወስ ከአንድ ሺህ እስከ 3000 ሴንቲግሬድ ድረስ አፍኖ ራሱን ቆይቷል ማለት ነው። ምንም አይነት ነገር ሳይደርስ ዘ ሎስት ሲቲ ኦፍ ሮም ወይም ፖምፔ በእሳተ ጎመራ ምክንያት የጠፋች ከተማ ናት። በሮም ውስጥ ከዚህ በፊት ተወርቶ ነበረ። ሙሉ በሙሉ አንድ ከተማ በልቷል እሳት። አዎ እሳተ ጎመራ በልቷል። እና በአሁኑ ሰዓት ምናልባት ኔፕል አካባቢ ናት ተብሎ ይገመታል። እዛ ኔፕል ያለችበት ከተማ አካባቢ ነው ተብሎ ይገመታል። ፖምፔ በአፈ ታሪክ አጥኚዎች አንዳንድ የመጽሐፍ ቅዱስ በመጽሐፍ ቅዱሱን ሲያጣቀሱ ሰዶምና ጎመራ ሳትሆን አትቀርም ይላሉ። ደርቃ የቀረችው አምናም ታስታውሳለህ? ሰዶምና ጎመራ እሱ ሊሆን ይችላል። ለበለጠ ፖምፔ የሚል መረጃ አለ። ፊልም አለ 2014 ላይ ኪታርኪንግ እስቲ ስሙን ጥራው። ኪታርኪንግ አቤት ኪታሪንግተን ይባላል። ኪታሪንግተን በሰዓቱ ዋሽንግተን ከኪንግስተን እንደማለት ነው። በሰዓቱ ታዋቂና ዝነኞች የሚኖሩባት ልክ አሁን ሎስ አንጀለስ እንደምንላት አይነት ከተማ ነበረች ፖምፔ። በእሳተ ጎመራ ምክንያት የጠፋችው እንግዲህ ክርስቶፈር ሆርስሌ ያነሳው ፎቶ በጣም መነጋገሪያ ሆኖ አይን አለው የአፍ ቅርጽ አለው የፈገግ ያለ ቅርጽ ነገር እና የአፍንጫ ቅርጽ አለ እና ሴት ናት መስሎ ጸጉር ነው የጎደለው። እርግጠኛ ነኝ ተመልሶ ሲመጣ ጸጉሩን ያገኘዋል። እሳተ ጎመራው በሚገላበጥበት በሚፍለቀልቅበት ሰዓት ነው ድንገት ነው ያነሳው። ሲያዩ በጣም ገረመው። ወደ አገሩ ከተመለሰ በኋላ የተለያዩ ማህበራዊ ሚዲያዎች ላይ ፖስት አደረገው። አነጋጋሪ ሆነ። አስገራሚ ሆነ። እንዴት ከእሳተ ጎመራ ውስጥ አንዲት ቆንጅዬ ሴት ወጣች የሚሉ ሰዎች አሁን አይ የሱ አክሰሱ ሚዲያው ላይ ሚዲያውን የማግኘት አቅም ስላለው ተጋነነ እንጂ ከዛ በላይ ሻሉ ኮ ፎቶዎች ሊኖሩ ይችላሉ። አይ ግን አስገረመ። አዎ በጣም ያስገርማል። በጣም ያስገርማል። እሱም ግን አሁን ተመልሶ ቱሪስቶች የመምጣት አቅማቸው ይጨምራል በዚህ ፎቶ ምክንያት ብቻ ማለት ነው። አይበቃ የምናቀባብላቸው ወሬዎች እስካሁን ይመስላሉ። ወደ ዋናው ወሬያችን ማለትም ወደ ምን ተኩሰው ከማለፋችን በፊት መልእክቶች አሉ እንሰማለን። ማስተዋቂያዎችን እናስተዋውቅ። ምናወራቸውን በድጋሚ እናስተዋውቃቸውና ከዛ መልእክት ሰምተን ስንመለስ እንተኩሳለን። ዝነኛው ድምፃዊ አብነት አጎናፍር ከግማሽ ሚሊዮን ብር በላይ አጭበርብሮኛል የሚለው ግለሰብ ኧረ ህግ ያለ እያለ ነው። ህግ የለም እንዴ ይመስላል ንግግሩ። ተወዳጁ ድምፃዊ ተደበደበ ተደብድቧል። እኛ እንጃ ግን እነግራችኋለን። አንድ ኢትዮጵያዊ በሐማስ ታገተ ሌላኛው የዕለቱ ወሬ ነው። ስለ እሱም እንነግራችኋለን። ዳሽን ቢራ ከአራዳ ልጅ ጋር አዋሽ ባንክ ልዩ ሎተሪ ካምቤቢ የህፃናት ንጽህና መጠበቂያ ዳይፐር ብሪክስተን ክለብና ላውንጅ የዕለቱ የወዝቦዝ አዲስ የክብር አጋሮች ናችሁ። ሌሎች መልእክቶች አሉ። እነሱን አድምጠን በድጋሚ እንመለሳለን። ወዝቦዝ አዲስ ላይ ናችሁ። የትም ስለማትሄዱ እንደገና ደስ ብሎናል። ምንም ማድረግ አይቻልም። ወዝ ነው። በአዲስ ዓመት ልዩ ስጦታ ከአዋሽ ወይን ጠጅ የአቤል ሙሉጌታን ልብ በአርባ ዓመት የተሰኘውን ተወዳጅ ሙዚቃ አድምጠን ተመልሰናል። እዚኛው ሙዚቃ ቪዲዮ ላይ ነው እንግዲህ የአቤል ሙሉጌታ ባለቤት ያለችው ሰላማዊ ታስማማው ነብሷን ይማረው በድጋሚ የወዝወዝ አዲስ መልእክት ነው። ከዚህ ሙድ እንውጣ። አድማጮቻችን ወዝወዝ አዲስ ላይ ናችሁ እኮ ምን ማድረግ ይቻላል? ከዚህ ሙድ እንውጣ። ምንም ማድረግ አይቻልም። ሌላኛው ወደምናቀባብለው ወሬ እንሂድ። በኢትዮጵያ አፋር ክልል የሚገኘውን ኤርታሌ በአስደናቂ ሁኔታ ፎቶ ያነሳው እንግሊዛዊ ግለሰብ ዓለምን እያነጋገረ ነው። ከዴይሊ ሜል ጋዜጣ እስከ ቻይናው ህዝብ መረጃ ምንጭ ድረስ
እሳተ ጎሞራው ሲገላበጥ ወይም ሲፍለቀለቅ የአይን ቅርጽና ፈገግታ የተላበሰ የሰው ፊት ቅርጽ ነው። ቆንጂ የሴት ነው የሚመስለው። ቆንጂ የሴት ነው የሚመስለው። እንዴት እንዳነሳው በጣም አነጋጋሪ ሆኗል። ክርስቶፈር ይሰኛል። የ25 ዓመት ወጣት ነው። አዎ እንግዲህ ክርስቶፈር ሆርስሌ የ25 ዓመት ወጣት ሲሆን ወደ ኢትዮጵያ ሲመጣ ለመጀመሪያ ጊዜ ቢሆንም ለዴይሊ ሜል ሲገልጽ ግን ለመመለስ እጅግ ጓጉቻለሁ። አገሬ ናት አይነት ስሜት ነው። አዎ አስገቡኝ አይነት የሚመስለው። ኤርታሌ ማለት ዓለም ላይ አሉ ከሚባሉ አክቲቭ ቮልካኖች መካከል አንደኛው ነው። ማለት ሊፈነዱ ከሚችሉ አክቲቭ ከሆኑ ቮልካኖች መካከል አንደኛው ነው። ብዙ ቦታ ላይ ያሉ አክቲቭ እሳተ ጎመራዎች ብዙ አስጊ ቢሆኑም ኤርታሌ ግን ከኢትዮጵያኖች ጋር እንደ ጎረምሳ ሳይፈነዳ ፈነደው ሳይል አብሮ ኤርታሌ የጃኑ ባንድ አልበም መጠሪያ ነው አይደል? ለማስተዋወስ ከአንድ ሺህ እስከ 3000 ሴንቲግሬድ ድረስ አፍኖ ራሱን ቆይቷል ማለት ነው። ምንም አይነት ነገር ሳይደርስ ዘ ሎስት ሲቲ ኦፍ ሮም ወይም ፖምፔ በእሳተ ጎመራ ምክንያት የጠፋች ከተማ ናት። በሮም ውስጥ ከዚህ በፊት ተወርቶ ነበረ። ሙሉ በሙሉ አንድ ከተማ በልቷል እሳት። አዎ እሳተ ጎመራ በልቷል። እና በአሁኑ ሰዓት ምናልባት ኔፕል አካባቢ ናት ተብሎ ይገመታል። እዛ ኔፕል ያለችበት ከተማ አካባቢ ነው ተብሎ ይገመታል። ፖምፔ በአፈ ታሪክ አጥኚዎች አንዳንድ የመጽሐፍ ቅዱስ በመጽሐፍ ቅዱሱን ሲያጣቀሱ ሰዶምና ጎመራ ሳትሆን አትቀርም ይላሉ። ደርቃ የቀረችው ምናምን ታስታውሳለች።